ሰላም እንደምን ሰነበታችሁ? ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎችን እንዲደርሶ ገጻችንን ላይክ እና ሰብስክራይብ ያድርጉ። ፍትህ መጽሔት ዳሰሳ ገጽ የኢትዮጵያ አየር መንገዱ ገመና ሳሙኤል ተሻወርቅ። ሀገራዊ ምልክት ተደርጎ የሚቆጠረው የኢትዮጵያ አየር መንገድ ጠርዝ በረገጡ ችግሮች መተብተቡ በስፋት ይወራል። እንደ ጻጉራሙሻ አለ ሲሉት የሚሞት የመሆኑ ምልክቶችም አደባባይ ከዋሉ ሰንብተዋል። በተቋሙ ስር ያሉት 7ቱ የንግድ ክፍሎች ቁመናን በሚገባ መፈተሽ እንዳለበት ወትዋች በስቷል። ከአየር መንገዱ ጋር የተጠበቀ የሥራ ግንኙነት የነበራቸው አቶ ሳሙኤል ተሻወርቅ በጀርመን ሀገር ባቋቋሙት የቢዝነስ ድርጅት በኩል የኢትዮጵያ ኤርላይንስ የትኬት ቢሮን በውክልና ተቀብለው አስተዳድረዋል። በ2014 ዓ.ም ተመረተ ደብሊን ላይ በአየር መንገድ ፖሊሶች በድንገት የታገቱት አቶ ተወልደን አስለቅቀዋል። የአየር መንገዱን በሚሊዮኖች የሚቆጠር ገንዘብ ከአንጎላ መንግስት ጋር ተሟክተው አስከፍለዋል። የተለያዩ ሪፎርሞች እንዲካሄድ አበርክቶም አድርገዋል። አደገኞቹን የተቋሙን ገመናዎች ለዶክተር አብይ አህመድ አቅርበው የአየር መንገዱ የቦርድ መሪን አጣርተው መልስ እንዲሰጡ ትዕዛዝም ተላልፏል። በፍትህ መጽሔት ቢሮ ተገኝተው የአውሮፕላን ግዥና ኪራይ ሙስና የሌሎች አየር መንገዶችን ለመጥቀም የኢትዮጵያው የተዳከመበት ሴራ፣ በውጭ ያሉ የትኬት ኦፊሶች ሽያጭ ዘረፋ፣ ለግብጽና ደቡብ አፍሪካ አየር መንገዶች ተላልፈው የተሰጡ ጥቅሞች፣ አድላዊ አሰራርና ዘርን የተመረኮዘ የሰራተኛ ቅጥር፣ የአውሮፕላን የመለዋወጫ እቃዎች ስርቆት፣ በኢትዮጵያውያን በውጭ ፓይለቶች መሃል ያለውን አድሎ፣ እንዲሁም በሆስተሶች ላይ የሚደረገው በደል የአየር መንገዱን ዋና ስራ አስኪያጅ ይሆናሉ ተብለው የተፈሩ ሰው እንዴት እንደተባረሩና የአየር መንገዱ የቦርድ ሊቀመንበር አቶ አባዱላ ገመዳን ጨምሮ የተለያዩ ኃላፊዎች ጉዳዩ ይፋ እንዳይሆን ለማፈን የሞከሩበትና ሌሎች ወንጀሎችን በተመለከተ በዝርዝር የገለጹትን ተመስገን ደሳለኝ ለንባብ እንዲች አድርጎ አዘጋጅቶታል። መንደርደሪያ። ሳሙኤል ተሻወርቅ ባላለው በልጅነቴ ወደ ጀርመን በመሄድ ፍራንክፈርት ከከተምኩ ረጅም ዓመታት ተቆጥረዋል። የመጀመሪያ ስራዬ ወይም ወረቀት እስከማገኝ ግሪን ፓርቲ በተባለው የፖለቲካ ድርጅት ተቋቁሞ የጎዳና ተዳዳሪዎችና ድሆች የሚመገቡበት የፍራንክፈርቱ ሎቢ ሬስቶራንት ሲሆን ለስድስት ወራት በኪችን እቃ ጣቢነት ከሰራው በኋላ በአስተናጋጅነት፣ በገንዘብ ያዥነትና ተቆጣጣሪነት ለሁለት ዓመታት ያህል አገልግያለሁ። እንደ አውሮፓውያኑ አቆጣጠርም በ2007 ዓ.ም መጨረሻ አሸር ትራቨል የተሰኘ ድርጅት መስርቻለሁ። ጎን ለጎንም ትምህርቴን በመቀጠል ከአቪሽን ጋር የተያያዙ ኮርሶችን ወስጃለሁ። ድርጅቴ ያደገና ታዋቂነት ያገኘ በመሄዱ ስራይም ሆነ ኮኔክሽኔ ከተጠበቁት በላይ ተስፋፋ። ይህም ገቢን በከፍተኛ ደረጃ ስለጨመረው ለኢትዮጵያው ኮሚኒቲ በጓስተዋጽኦ አድርጌያለሁ። የተቸገሩ ያገሪ ልጆችንም ለመርዳት ሞክሬያለሁ። ወደ ዋና አጀንዳ ከመለፊ በፊትም ከኢትዮጵያ አየር መንገድ ጋር የሥራ ግንኙነት የፈጠርኩባቸውን ሁለት አጋጣሚዎች መጥቀስ ጉዳዩን ፈር ያስይዟል ብዬ አስባለሁ። አንደኛ የጀርመኑ 2006 የዓለም እግር ኳስ ዋንጫ የፍጻሜን ግጥሚያ ጨምሮ በርካታ ጨዋታዎችን የምታስተናግደው የኔዋ ፍራንክፈርት ነበረች። ከተማዋ በግዙፍ ባቡር ጣቢያና ኤርፖርት ታድላለች። በተለይ ባቡር ጣቢያው የተቆረቆረበት መልክዓ ምድራዊ አቀማመጥ ለአውሮፓ ማዕከል ወይም ሴንተር ነው። በቀን ከ350,000 እስከ 400,000 ሰው በባቡር ይገባል ይወጣል። የነዋሪዎቿ ቁጥርም ወደ 700,000 አካባቢ ይደርሳል። ከ500 በላይ ባንኮች በመኖራቸውም ወደፊት ስሟ ከፍራንክፈርት ወደ ባንክፈርት ይቀየራል የሚል ቀልዶችም አሉ። በዓለም ዋንጫው ላይ የኢትዮጵያ አየር መንገድ በፍራንክፈርት ባቡር ጣቢያ ውስጥ ሎጎውን ሰቅሎ ራሱን ማስተዋወቅ ቢፈልግም ሁለት ተግዳሮቶች ተደቀኑበት። ቀዳሚው ጉዳዩን ለማስጨረስ ኮኔክሽን ያለው ግለሰብ አሊያም ድርጅት ማግኘት ሲሆን፣ ቀጣዩ ደግሞ የተጋነነውን የክፍያ ዋጋ ማስቀነስ ነበር። ለዚህ ችግር መፍትሄ ሲያፈላልጉ እዛ የሚኖሩ ኢትዮጵያን የኔን ስምና አድራሻ ፍራንክፈርት ለነበሩት የኢትዮጵያ ኤርላይንስ ማኔጀር ሰጣቸው። እኚህን ግለሰብ ከሳቸው በፊት የነበሩት ኃላፊ አቶ የኔነ ተክለየስ ቆይታቸውን ጨርሰው በሚመለሱበት ሰሞን ለስንብት ወደ ቢሮአቸው ጎራ ስል ተተኬ ብለው አስተዋውቀው ነበር። ኃላፊው ቢሮአቸው ጠርተውኝ ባቡር ጣቢያ ውስጥ የአየር መንገዱን አርማ 6 በ11 ሜትር በሆነ ባነር መስቀል እንደሚፈልጉና እንድንረዳቸው ጠየቁኝ። በአጭር ጊዜ ውስጥም በ40% ቅናሽ እንዲሰቅሉ አደረኩኝ። ሁለተኛ፣ በዚህ በ2006 ዓ.ም እንደ አውሮፓውያኑ አቆጣጠር በመጨረሻ አየር መንገዱ የተመሰረተበትን 60ኛ ዓመት ለማክበር ዝግጅት ለማድረግ በመወሰኑ አሁንም ጥያቄው ወደ እኔ መጣ። ተቋሙን ስለምወደውና ስለምኮራበት ሆቴል ከማመቻቸትና ፕሮግራሙን ኦርጋናይዝ ከማድረግ ጀምሮ የከተማው ታዋቂ ሰዎች እንዲገኙ ኃላፊነት ወሰድኩኝ። እንዲህ አይነት ትልቅ ፕሮግራም ሳዘጋጅ የመጀመሪያ በመሆኑ ትንሽ አስጨንቆኝ እንደነበር አልሸሽግም። በድፍረት ገባሁበት። ዋናው ፍላጎቴ የከተማዋ ግንባር
ቀደም ሚሊዮነሮች እንዲገኙ ማድረግ በመሆኑ በማንም ስም በጣራቸው ይመጣሉ የሚለው ጥያቄ አብዝቶ አሳሰበኝ። ባየር መንገዱ ስም ቢጠሩ ድርሽ እንደማይሉ አውቃለሁ። አንድ መላ ተከሰተልኝ። በወቅቱ የፍራንክፈርት ከንቲባ ፔትራ ሩዝ በኩል ጥሪውን ማስተላለፍ። ሴትየዋ የክርስቲያን ዲሞክራቲክ ፓርቲ ተወካይ ከመሆናቸው በዘለለ ታዋቂነት በማትረፋቸው ተሰሚነት ነበራቸው። በወቅቱ ለከንቲባዋ ቅርብ የሆኑት ልዑል ዶክተር አስፋወሰን አስራት ካሳንና የኢትዮጵያ አየር መንገድ በጀርመን ሴንትራል አውሮፓ የመደባቸውን እንዲሁም አዲሱን ማናጀር አስተዋወቅኳቸው። ሶስታችንም ተያይዘን ከንቲባው ቢሮ ሄድን። ስለ ጉዳዩ በስፋት አስረዳናቸው። እሳቸውም እግዚአብሔር ይባርካቸው አላሳፈሩንም፣ ፍቃደኛ ሆኑልን። የጥሪ ካርዱን በርሳቸውና በኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ስም ታትሞ መገኘት አለባቸው ብዬ ለመረጥኳቸው ሰዎች በሙሉ እንዲደርስ አደረኩኝ። ታዋቂ ፖለቲከኞች፣ የትልልቆቹ አየር መንገዶች አመራሮች፣ የቢዝነስ ሰዎችና የኢትዮጵያ ኮሚኒቲን ጨምሮ ወደ 350 የሚሆኑ እንግዶች ተገኝተው በደመቀ ሁኔታ ተከበረ። የተለያዩ ሚዲያዎችም ሽፋን እንዲሰጡት አድርጌያለሁ። ትልቅ ስኬት ነበር። ከአቶ ተወልደ ጋርም ለመጀመሪያ ጊዜ በአካል ተገናኝተን የተዋወቅነው በዚህ ፕሮግራም ላይ ነው። በእለቱ የምስጋና ሰርተፍኬትም ሰጥተውኛል። የሰራሁት ያለ ክፍያ ነበር። በዚህ ሁኔታ የፈጠርኩት ግንኙነትም ወደ ታች የሚዘረዝራቸውን ደባዎችና ሙስናዎች የተመለከቱ መረጃዎችን ለመሰብሰብ አስችሎኛል። እኔና ተወልደ በ60ኛው ዓመት ክብረ በዓሉ ማግስት አቶ ተወልደ በቀጠሮ አግኝተውኝ ምሳ ጋብዘውኝና አድናቆታቸውን ገልጸውልኝ ሲያበቁ ቀጣዩን ጥያቄ አቀረቡልኝ። ለምንኛን ወክለ እዚህ የጉዞ ወኪል ወይም ትራቨል ኤጀንሲ አትከፍትም? ባለ ኮኔክሽን ብዙ ቱሪስቶች እንዲመጡና ደንበኛ በማድረግ ትረዳናለ፣ እኛም ስፔሻል ዲል እንሰጣለን አሉኝ። የአብረንን ስራ ግብዣውን በደስታ ተስማምቼ ተቀበልኩኝ። ለአድቨርታይዚንግ አመቺ ቦታ ያለ ቢሮ ማፈላለግ ጀመርኩኝ። ከመቶ የሚልቁ ቅርንጫፎች መስሪያ ቤቶቹ በገንዘብ ዝውውርና ቀየራ ወደ ተሰማራው ራይዝ ባንክ አመራው። ራይዝን የመረጥኩት አብዛኞቹ ቢሮዎቹ ባቡር ጣቢያ፣ ኤርፖርት፣ ህዝብ የሚበዛበትና የውጭ አገር ዜጎች በስፋት የሚኖሩባት አካባቢ በመሆኑ ነው። እዚህ ባቡር ጣቢያ ውስጥ ቦታ ብትሰጡኝ ከኢትዮጵያ አየር መንገድ ትኬት ሊገዛ የሚመጣውን አፍሪካዊ በጠቅላላ ባንካቸውን ይጠቅማል። እናንተ ጋር የሚመጣው ደግሞ እኔ ጋር ትኬት ይገዛል። ስለዚህ ቦታችሁ ትልቅ ነው፣ ግማሹን አከራዩኝ ስል ጠየኳቸው። ጉዳዩን ሲያጤኑት አዋጭነቱ አሳመናቸው። አፍርሰው ግማሹን ሰጡኝ። ግንባታው 180 ሺህ ዩሮ ፈሽቷል። ኪራዩ ውድ ስለነበረ የኢትዮጵያ አየር መንገድን ሎጎ አስተዋውቄና ሰራተኞችም የደንብ ልብሱን እንዲለብሱ አድርጌ የተወሰነ እንዲከፍሉ ሐሳብ አቀረብኩኝ። ችግር የለም ካሻን ሰጥም፣ ከትኬት ሽያጭ ላይ በየወሩ 2144 ዩሮ ተወስዳለህ አሉኝ። ስራው እንደ አውሮፓውያን አቆጣጠር በ2007 ዓ.ም ምረት መጨረሻም ተጀመረ። ከቦታው አኳያ አብዛኛው ተጓዥ ከኢትዮጵያ አየር መንገድ ቢሮ ይልቅ ወደ እኔ ስለሚመጣ ብዙ ትኬት መሸጥ ቻልኩኝ። ከአየር መንገዱ ጋር ግንኙነቴ እየጠበቀ ሄደ። እንደ አውሮፓውያን አቆጣጠር በ2008 ዓ.ም ምረት ከአዲስ አበባ ፍራንክፈርት መብረር የተጀመረበት 50ኛ ዓመትን ለማክበር ኤሪያ ማናጀሩ ቢፈልግም በጀት አልተያዘለትም ስለተባለ ስፖንሰር አድርገን ተብዬ ተጠየቅኩኝ። ወደ ኤርላይንስ ኢንዱስትሪ እየገባው በመሆኑ አየር መንገዱንም ስለምወደው እሺ ብዬ ስፖንሰር ሆንኩኝ። ለዝግጅቱ ከሚያስፈልገው ገንዘብ እኔ 80% እነሱ 20% ለማዋጣት ተስማማን። በፍራንክፈርት ሂልተን ሆቴል ቦታ ያዝኩኝ። እንደ ስፖንሰርነቴም በቁጥር ቢገደብም የምፈልገውን ሰው የመጥራት መብት አገኘው። የተቃዋሚ የፖለቲካ ሰዎችን፣ ከተለያዩ እምነት ተቋማት የሃይማኖት አባቶችን ጭምር ነው የምጠራው ብዬ አሳወቅኩኝ። አቶ ዲማ ነገውንም ከክብር እንግዶች መሃል አንዱ አደረግኳቸው። በወቅቱ ልዑል አስፋወሰን ካሳ የመሰረቱትና የሚመሩት ውርስ የኢትዮጵያ የተሰኘ የኢትዮጵያን ታሪክና ባህል የሚያጠና ድርጅት ባዘጋጀው መድረክም አቶ ዲማ ስለ ኢትዮጵያ ያቀረቡት ጥንታዊ ጽሑፍ በጣም ያስገረመኝና የተደነኩበት ወቅት ነበር። ሌሎች የተቃዋሚ ፓርቲ አባሎችና የሁሉም ሃይማኖት መሪዎችንም በአንድነት ጠርቻለሁ። በዝግጅቱ ላይ አቶ ተወልደ ተካፍለው ሲያበቁ የማበረታቻ ኢሜል ልከውልኛል። ሽርክናው የፍራንክፈርቱ የአየር መንገድ ትኬት ኦፊስ የሰራተኞች ብዙ ጊዜ እርስ በርስ እየተጣሉ ችግር ተፈጠረ። አብዛኞቹ የዛው ከተማ ነዋሪ ናቸው። አለመግባባቱ እየናረ በመሄዱ እንደ አውሮፓውያኑ አቆጣጠር በ2010 ዓ.ም አቶ ግርማ ዋቄና አቶ ተወልደ ቢሮው እንዲዘጋ ወሰኑ። ስራውን ማን ይሰራዋል የሚለው ጥያቄ አሳሳቢ ሆነ። በተለያዩ ጊዜ ወደ ኢትዮጵያ መጥቼ ተያያዥነት ያላቸው ኮርሶች በክፍያ እኔም ሰራተኞቼን በመውሰዳችን የአየር መንገዱን የትኬት መቁረጫ ሲስተም በሚገባ አውቀነዋል። የተዘጋውን ቢሮ ለድርጅቴ እንዲሰጥ አመለከትኩኝ። ጀርመኖችም አመልክተው ነበር። የትኬት ኦፊሱን ፕሪፈርድ ሴልስ ኤጀንሲ ተወዳድሬ አሸነፍኩኝ። የተዘጋው የተቋሙ ቢሮ ሲቲ ኦፊስ ተብሎ ተሰጠኝ። ጀነራል ሴልስ ኤጀንት ደግሞ ከእኔ ሰፋ ባለውል ለሌላ የጀርመን ድርጅት ተሰጠ። የጀርመንና ሴንትራል አውሮፓ የኢትዮጵያ አየር መንገድ ኃላፊው የእኛንም የኤርፖርት ስራውን እየተቆጣጠሩ ይመራሉ።
ቪዛውና አንቆቅልሹ ስር በ2012 ዓመተ ምህረት እንደ አውሮፓውያን አቆጣጠር ከነጮች ጋር በአዲስ አበባው በሸራተን ሆቴል እራት ላይ ተቀምጬ በአጋጣሚ አቶ ተወልደ ገብረ ማርያምም ከሌሎች የውጭ እንግዶች ጋር ሲገቡ አዩኝና ወደኔ መጡ። በተቀመጥኩበት ጠረጴዛ ዙሪያ ለነበሩ አውሮፓውያን ያየር መንገዳችን ስራ አስኪያጅናቸው ብዬ አስተዋወቅኳቸው። በነጋታው ደወሉልኝና እንዲያሉኝ፣ ሳሙኤል ያለኝ የቤልጅየም ኤምባሲ ቪዛ ነው፣ የሚሰጡን ደግሞ የአንድ አመት ነው። ይሄም የሆነው አምባሳደሩን ስለማላውቅ ነው። በአጋጣሚ ጣሊያን ሆኜ ለጉዳይ ፈረንሳይ መሄድ ብፈልግና የቪዛ ጊዜው የሚያልቅ ከሆነ አዲስ አበባ መጥቼ ነው የማስመጣው። እንዲህ ከመመላለስ ከቻልክ የረጅም ጊዜ ቪዛ አሰጠኝ፣ ፓስፖርቱ ወደ ኤምባሲው ሊላክ ሲል ብቻ አሳውቁኝ ብያቸው ተሰነባበትን። በአመቱ ይመስለኛል የላኩልኝን ኢሜል ስከፍተው ቀጣዩን መልእክት አገኘው። ነገ ፓስፖርቴን ወደ ኤምባሲው ስለምልከው አስታውሰኝ ባልኬ መሰረት ላስታውስ ነው። ፓስፖርቱ ኤክስፓየርድ የሚያደርግበትን ጊዜ ስጠይቃቸው 2 አመት እንደሚቀረው ነገሩኝ። እንደዛ ከሆነ ቢያንስ የ3 አመት እንዲሰጡ አሳድሱት ብዬ ጽፌላቸው በቀልድ አዋስተው መለሱልኝ። ሳሙኤል አንተ እኮ የማትችለው ነገር ስለሌለ የአንጀሊካን መንግስት ያሰጋታል አሉኝ። የ5 አመት ተመታላቸው። ቀጣዩን ኢሜል ላኩልኝ። ምስጋና፣ አንተ ሰውዬ ማድረግ የማትችለው ነገር የለም እና አሁን መንግስት እንዳትገለብጥ ብቻ ነው የምፈራለ። በ2014 ዓ.ም ተመረተ እንደ አውሮፓውያን አቆጣጠር አካባቢ መስለኛል። ድንገት የእጅ ስልኬ የጥሪ ድምጽ የምላሽ ያህል ጩኸቷን አሰማች። የተደወለበትን ቁጥር ሳየው የአየርላንድ ነው። ማንሳት ስላልፈለኩ በቸልታ አለፍኩት። ተደጋግሞ ሲደወል ግን አነሳሁት። አስቸኳይ ነው፣ ተወልደ ነኝ። እዚህ ዳብሊን ዝም ብለው ከሌላ ነገር አግተው አትወጣም ስላሉኝ የሆነ ነገር አድርግ ሲሉኝ ደነገጥኩኝ። የኢትዮጵያ ኤምባሲ እዛው አለ፣ የኤሪያ ማናጀሩም አጠገባቸው ነው። በእውቀትም በእድሜም የሚበልጡኝ ሌላ የኤሪያ ማናጀር ጀርመን አሉ። ታዲያ ለምን ወደ እኔ ደወሉ? ፍራንክፈርት ላሉት ኤሪያ ማናጀር ስደውልላቸው ሳሙኤል ነገሩን ኤምባሲው እንዲያውቀው ስላልተፈለገና ወደ ውጭ ጉዳይ መሄድ ስለሌለበት ነው፣ በምትችለው ፍጥነት ችግሩን መፍታት ከቻልክ ሞክር አሉኝ። በአጋጣሚ በወቅቱ አዲስ አበባ የነበሩትን የአየርላንድ አምባሳደር አይዳን ኦሃርን ከሚያውቋቸው ግለሰብ የስልክ ቁጥራቸውን አገኘውና ደወልኩላቸው። ቁጥሩን ማን እንደሰጠኝ ነግሬያቸው ሳበቃ የኢትዮጵያ አየር መንገድ ወደ አየርላንድ በረራ ከጀመረ በኋላ ለብዙ ሰዎች የስራ ዕድል መፍጠሩን አስታወሻቸው። ዋና ስራ አስፈጻሚው ባልታወቀ ምክንያት በደብሊን አየር ማረፊያ መያዛቸውን ገለጽኩላቸው። እርዳታቸውንም ጠየቅኩኝ። ትንሽ እንደጠበቃቸው አሳስቦኝ ስልኩን ዘጉት። ከግማሽ ሰዓት በኋላ የደብሊን ኢሚግሬሽን ኃላፊ፣ የከተማው ፖሊስ አዛዥ፣ አምባሳደሩና እኔ በቴሌኮንፈረንስ ማውራት ጀመርን። ለእነርሱም አምባሳደሩ ያልኩትን ደገምኩላቸው። የአንድ ትልቅ አየር መንገድ ስራ አስኪያጅ አይደሉ ወይ? እንዴት እንደዚህ አይነት ጥፋት ይሰራል? ግድ የለም ነገሩን ለአሁኑ ሶልቭ እናደርገዋለን ብለው አነጋገሩኝ። ከአንድ ሰዓት በኋላ አምባሳደሩ ደወሉና ተለቀዋል አሉኝ። አቶ ተወልደ ለምን ያህል ሰዓት እንደታሰሩ ባላውቅም በደውሉልኝ 3 ሰዓታት ውስጥ እንዲፈቱ አድርጌያለሁ። ጉዳዩ ምን እንደሆነ ዛሬም ድረስ አላውቅም። ዳብሊን ያለው ኤርፖርት ኢሚግሬሽን ፖሊስ ስለሚያውቀው የሚመለከተው አካል ሊያጣራው ይችላል። አዲስ አበባ ከተመለሱ በኋላ አመሰግናለሁ ብለው ደወሉልኝ። እኔ አይደለሁም አዲስ አበባ ያሉትን የአየርላንድ አምባሳደር አመስግኗቸው ብዬ እንደመለስኩላቸው አስታውሳለሁ። የማዳከሙ ሴራ መቼም ሉፍታንዛዎች ከባድ ናቸው። የኢትዮጵያ አየር መንገድ ወደ ፍራንክፈርት የሚያደርገው በረራ ከአዲስ አበባ ጠዋት ተነስቶ ማታ ይገባል። ሉፍታንዛ ደግሞ ማታ ይነሳና ጠዋት ፍራንክፈርት ይገባል። የኢትዮጵያ አየር መንገድ ወደ ፍራንክፈርት የሚሄዱ የተለያዩ የአፍሪካ ሀገራት መንገደኞችን ሰብስቦ ማታ አዲስ አበባ ያራግፋቸዋል። መንገደኞቹ ማደር ስለማይፈልጉ ከአዲስ አበባ በኋላ የሉፍታንዛን ኮኔክሽን በረራ ቆርጠው ይመጣሉ። ሉፍታንዛም ጢቅ ብሎ ቦሌን ይለቃል። በእኛ አየር መንገድ የሚሄደው ደግሞ ኤርፖርት ውስጥ 14 እና 15 ሰዓታትን ቆይቶ ጠዋት ይበራል። በዚህም ቢያንስ ከ50% በላይ ተጓዦችን ለሉፍታንዛ ይገብራል። ወደ አሜሪካም ሆነ ወደ ተለያዩ የአውሮፓ ሀገራት መሄድ የሚፈልጉ መንገደኞች ከሰዓቱ አለመመቻቸት አኳያ ኮኔክሽን በረራ ስለሚያጡ ፍራንክፈርት ለማደር ይገደዳሉ። ይህ ደግሞ የኢትዮጵያ አየር መንገድ ፍላይትን ባዶ እያደረገው መጣ። እኔ ወደ ስራው ከመቀላቀሌ በፊት ጀምሮ የነበረ ነው። ጉዳዩን ከተረዳው በኋላ የበረራው ሰዓት ከጠዋት ወደ ማታ እንዲቀየር ለአቶ ተወልደ በኢሜል በማስረጃዎች አስደግፌ ደጋግሜ ጻፍኩላቸው። መጨረሻ ላይም እንዲህ የሚል ምላሽ ላኩልኝ። I will stop this crazy system immediately የሚል ምላሽ። ፍላይቱም ከጠዋት ወደ ማታ ተቀየረ። አሁን ደግሞ መጮሁ የሉፍታንዛ ተራ ሆነ። በእኛ ተቋም በእኛ አውሮፕላን ጣልቃ ገብተው የኢትዮጵያ አየር መንገድ ቀን ነው እንጂ ማታ መምጣት የለበትም እስከ ማለት ደረሱ። እነሱ በፈለጉበት ሰዓት እየመጡ ለእናንተ ማታኑ ጠዋትኑ ብለው ስኬጁል ሊያወጡላችሁ አይችሉም። ይህማ ከሆነ ብትዘጉላቸው ይሻላል ብዬ ተከራክሬ ቅያሪው እንዲጸና አድርጌያለሁ። ከአዲስ አበባ ፍራንክፈርት ጠዋት የሚደረገው በረራ ተሰርዞ ምሽት ከአምስት ሰዓት በኋላ የሆነው በዚህ መልክ ነው። ሌሎች ወደ አውሮፓ የሚደረጉ በረራዎችም ወደ ማታ ተቀይረዋል።
ይህንን ተከትሎ የሉፍታንዛ የሚበረው ሰው ከግማሽ በታች ወረደ። በየቀኑ ይበር የነበረው በሳምንት 3 እና 4 ቀን አድርጎ ቀነሰው። የኢትዮጵያ አየር መንገድም በጣም ትርፋማ መሆን ጀመረ። ከፍራንክፈርት ማታ ተነስተው ጠዋት አዲስ አበባ የሚያርፈው የኢትዮጵያ አውሮፕላንም አክሳሪ በመሆኑ መነሳት ያለበት ጠዋት ነው። ጠዋት ፍራንክፈርት የገባው አውሮፕላን እዛው ስለሚውል ለፓርኪንግ በቀን 1000 ብር 30000 ዩሮ ይከፍላል። አውሮፕላን ሁሉም የሚያተርፈው አየር መንገድ ላይ ሲሆን እንጂ በየትኛው ምክንያት መሬት ላይ ሲውል አክሳሪ ነው። አብዛኛው ከአሜሪካ ከካናዳ ረጅም ጉዞ አድርገው እዛ የሚመጡና ወደ አፍሪካ የሚሄዱ ኢትዮጵያውያንም ሆኑ የሌሎች ሀገራት ተሳፋሪዎች በኢትዮጵያ አየር መንገድ ለመብረር ከፈለጉ ቀኑን ሙሉ ኤርፖርት ውስጥ መዋል ይገደዳሉ። ስለዚህ የተሻለው አማራጭ ከቀኑ 6 ወይም 7 ሰዓት ወደ አዲስ አበባ የሚነሳውን ሉፍታንዛ መያዝ ይሆናል። እና ማየር መንገዱ የሚያዋጣው ሉፍታንዛ ከሚበርበት 2 እና 3 ሰዓት ቀደም ብሎ ቢነሳ እንደሆነ ሐሳብ አቀረብኩኝ። የተሰጠኝ ምላሽ ይህንን ጥያቄ ሁለተኛ እንዳታነሳ፣ እንዲህ ካደረክ ከሉፍታንዛ ጋር ያጣላናል የሚል ሆነ። በዛው ቀረ። መቼም ለምን ለሚለው ጥያቄ ምላሹ አለመወቅ የሚል ሊሆን ይችላል። በ2018 ደግሞ ምን ሆነ መሰላችሁ? ሉፍታንዛ በከፍተኛ ደረጃ ዋጋ በመጨመሩ የተሳፋሪው ቁጥር እጅግ አሽቆለቆለ። ለኢትዮጵያ አየር መንገድም አቤቱታ ቀረበ። የአዲስ አበባ በረራችን አክሳሪ ስለሆነብን ልናቆም ነው። ለምን? አንደኛ መንገድ አጣን፣ ሁለተኛ የእናንተ ዋጋ በጣም ርካሽ ነው። የኢትዮጵያ አየር መንገድ ዋጋውን ከፍ፣ ሉፍታንዛም ትንሽ ወረድ አድርጎ ተቀራራቢ ሆኑ። የሉፍታንዛ ገበያም ደራ። ደንታ ቢስ አስተዳደር። 2018 ዓ.ም መጨረሻ ከኢትዮጵያ አየር መንገድ አንድ ደብዳቤ መጣልኝ። ድርጅት በተለያየ ጊዜ ያልከፈለው 1.3 ሚሊዮን ዩሮ እዳ አለበት ይላል። ጆክ ስለመሰለኝ እኔ 1.3 ሚሊዮን ካልከፈልኩ እናንተ ካልተቀበላችሁኝ አሁንም አልሰጣችሁም ስል መለስኩኝ። ነገሩ የከበደና እውነት የሆነ በመሄዱ የፋይናንስ ክፍል ኃላፊው አቶ መሰረት ገንዘቡን በአንድ ወር ውስጥ ካልከፈልኩ ችግር እንደሚፈጠር አሳሰበኝ። የመቼ ዳን እንደሆነ ስጠይቅ 2012 እስከ 2015 ዓመተ ምህረት ባሉት ጊዜ ውስጥ መሆኑን ነገሩኝ። ግራ ገባኝ። ስራውን ስጀምር 50000 ዩሮ አስይዣለሁ። በየ15 ቀኑ የሸጥኩትን አስገባለሁ። የነሱን ክፍያም በወቅቱ ነው የማስገባው። አንድ መንገደኛ እኛ ጋር ሲመጣ ቲኬቱን ማራዘም ወይም መቀነስ ከፈለገ $100 ይከፍላል። ሰራተኛ የተሳስቶ ፔናልቲ ሳያስከፍል ቲኬቱን ኢሹ ቢያደርግለት እንኳን ወደ መጨረሻ ላይ $100ም ክፈል ነው የሚባለው። ስለዚህም በትክክል ተሳስቶ ከሆነ ድርጅቴ ይከፍላል። አንዳንዴ ደብል ፔመንት ወይም ሚሲንግ ይኖራል። 1.3 ሚሊዮን ግን ፈጽሞ ሊታሰብ አይችልም። እንደ ሂሳብ ክፍል ኃላፊ ሆና የምትሰራልኝ ኢትዮጵያዊት ልጅ አምናታለሁ። ጀርመኖችም አሉ። እስቲ ይሄ ነገር ምንድነው ብዬ ከ2012 እስከ 2015 ዓመተ ምህረት መጨረሻ ያለውን የቀን ሽያጭ ሪከርዱን፣ ባንክ ትራንስፈሩን እቤት ቁጭ ብዬ መመርመር ጀመርኩኝ። እውነትም አልተከፈለም። ገንዘቡ ደግሞ አካውንቴ ላይ የለም። 3 እና 4 ዓመት አልፎታል። ኢትዮጵያን ኤርላይንስ ፋይናንስ ውስጥ የሆነ ነገር አለ። አሊያም ወይኔ አብጃለሁ ወይ ቢሮ ውስጥ ሰላቢ ገብቷል። ይህ ገንዘብ የደሃ ሀገራችን ጥሪት ነው። በተጨማሪም እውነቱ መታወቅ አለበት ብዬ ተነሳው። እናም አዲስ አበባ መጥቼ አቶ ተወልደንና ምክትላቸውን በአስቸኳይ እንድንወያይበት ጠየኳቸው። በአቶ ተወልደ መሰብሰቢያ አዳራሽም ተቀመጥን። ይህ ሁሉ ገንዘብ ወደ አካውንታችሁ ሳይገባ ሲቀር 3 እና 4 ዓመት የት ነበራችሁ? እሺ እኔስ እኔ ሆንኩኝ የሌላ ሀገር ሰው ቢሆንስ? በቃ ተበላችሁ ማለት አይደለም ወይ? ነገሩስ እንዴት ሊሆን ቻለ? የጠፋው ገንዘብ የእናንተ ብቻ አይደለም፣ አካውንቴ ላይም የለም። ስለዚህ እኔ ሚስ ያደረኩት ነገር ሊኖር ስለሚችል ኢንቨስቲጌት ላድርግ፣ እናንተም አድርጉ። እስከዛው እጄ ላይ ያለውን ገንዘብ እከፍላለሁ አልኩኝ። የተቀረውን በየወሩ ለመክፈል ሐሳብ አቀረብኩኝ። አማራጭ የላቸውም፣ ምክንያቱም እነሱንም ያስጠይቃል። ለነሱ የሰራሁትና ያልተከፈለኝ ገንዘብ ተቀናንሶና እኔም ተጨማሪ ክፍያ ቢያንስ ከአንድ ሚሊዮን በታች አውርደውና የተቀረውን በየወሩ እስከ 10000 ዩሮ ክፈል አሉኝ። በዚህ ተስማማን። ያለኝን ገንዘብ በጠቅላላ ወደ እነሱ አስገባውና እዳውን ወደ 920000 ዩሮ አወረድኩት። ከዚህ ጉዳይ ጋር ተያይዞ ከነ ኮሚሽነር ረታና አቃቢ ጌ ተፈጸመብኝን ግፍ ወደ ታች መለስበታለሁ። እዚህ ጋር ነሳውት የአየር መንገዱን የበዛ ቸልተኝነት ለማስረገጥ ነው። በጠራራ ፀሐይ ዘረፋ። በ2017 ኦገስት ላይ በአየር መንገዱ ኃላፊዎች ለስብሰባ ተጠርቼ ወደ አዲስ አበባ በመጣሁበት ወቅት አቶ ተወልደ ትልቅ ችግር ስለገጠመን ያንተን እርዳታ እንፈልጋለን፣ ለዚህ ደግሞ ኮሚሽን እንከፍልሃለን አሉኝ። ግዳጁን ከመቀበሌ በፊት ነገሩን በዝርዝር ገልጸውልኝ ተወያየንበትና ተስማማው። በል ጉዳዩን የያዘው አቶ ቡሴራ ወይም ምክትል ስራ አስኪያጅ ስለሆኑ ከሱ ጋር ተነጋገር ተባልኩኝ። የተፈጠረው ነገር ምን መሰላችሁ? የውጭ ሀገር አየር መንገዶች አዲስ አበባ ላይ ትኬት የሚሸጡት በኢትዮጵያ ብር ነው። በአመቱ መጨረሻ የሰበሰቡትን ብር ከመንግስት ጋር ባላቸው ስምምነት መሰረት በውጭ ምንዛሬ ቀይረው ወደ ሀገራቸው ወስዳሉ። የኢትዮጵያ አየር መንገድም በውጭ ሀገር የሚሰራው በዚህ መልክ ነው። አንጎላ ላይ በእነሱ መገበያ ገንዘብ ወይም ኳንዛ ይባላል የሸጠውን የትኬት ገቢ ለአመታት አልወሰደም ነበር።
በወቅቱ ራሽያና አሜሪካ በሊባኖስ ምክንያት በመጋጨታቸው የዘይት ዋጋ በመቀነሱ በዓለም የተከሰተው የኢኮኖሚ ቀውስ የዶላር እጥረት ፈጥሯል። አንጎላም የአየር መንገዱን በድምሩ ወደ 120 ሚሊዮን የአሜሪካን ዶላር በኳንዛ ካልሆነ በቀር አልከፍልም ትላለች። ለኔ የሰጡኝ ግዳጅ ይህንን ገንዘብ በዶላር ማስለቀቅ ነው። ፋጋጣሚ አንጎላ ጥሩ ወዳጅ ነበርኩ። አንድ ሳምንት ሰጡኝ ብዬ ወደ በርሊን ተመለስኩ። እዛ ያለው የአንጎላ አምባሳደርን ካነጋገርኩ በኋላ ጉዳዩ ከሚመለከታቸው የአንጎላ ባለስልጣናት ጋር አገናኙኝ። እኔም ከተቻለ በገንዘብ ካልሆነ በአይነት ለመቀበል እንዲያመቸኝ አቶ ቶልደን ስጠይቅ ፍቃደኛ ሆኑ። ስለዚህም አንጎላ ነዳጅ አምራች በመሆኗ በነዳጅ መክፈል ይሻለኛል ካለች ችግር የለውም። አየር መንገዱ ነዳጁን ሽጦ ገንዘቡን ያገኛል። አምባሳደሩ የአንጎላን የውጭ ጉዳይ ሚኒስትርና የነዳጅ ሚኒስትሩን ሊያገናኙኝ ፍቃደኛ ሆነዋል። ወደ ኢትዮጵያ መጥቼ የደረስኩበትን አሳወቅኳቸው። ጥሩ ነው ቀጥል፣ አሁን ያንተን ኮሚሽን እንነጋገር አሉኝ። ከማስመልሶ ላይ 25 በመቶ እንዲከፍሉኝ ጠየቅኩኝ። በ20 በመቶ ተስማማን። ድንገት ክፍያው በአይነት ከሆነ በሚል ከጅቡቲ መንግስት ጋር አስቀድሜ ለመጨረስ ተንቀሳቀሱ። ነዳጁን ለጅቡቲ ለመሸጥ ነበር ያሰብኩት። አብዛኞቹ ባለስልጣናት የድሬዳዋ ልጆች ስለሆኑ ጥሩ ቅርርብ አለኝ። ከመከላከያ ሚኒስትሩ ጋር ቀጠሮ ማስያዝኩኝ። የጅቡቲ መከላከያ ሚኒስትር ላነጋግር ሊሄድ እንደሆነ ለኢትዮጵያ አየር መንገድ ኃላፊዎች ተናግሬ እዛ ያለው ኤሪያ ማናጀር እንዲቀበለኝና የነጻ ትኬት እንዲሰጠኝ ጠይቄ ተመቻቸልኝ። በ2017 የዲሰምበር ወር ጅቡቲ ገባው። እዚህ ነበሩት የኢትዮጵያ አየር መንገድ ኤርፖርት ማናጀር ተቀብለውኝ ወደ ሆቴሌ ወስደውና በራሳቸው ስልክ ደውለው መከላከያ ሚኒስትሩን አገናኝተውኝ አመስግኛቸው ተለያየን። ጅቡቲዎችም ነዳጁን በተሻለ ዋጋ የምታቀርብልን ከሆነ እንገዛሃለን በማለታቸው ወደ አንጎላ መራው። ለማደርጋቸው ጉዞዎች የኢትዮጵያ አየር መንገድ የቢዝነስ ክላስ ነጻ የበረራ ትኬት ይሰጠኛል፣ ሌላውን ወጪ ራሴ ሸፍናለሁ። ከአንጎላ የውጭ ጉዳይ ሚኒስትር ጋር ጥሩ ውይይት አድርገን መግባባት ላይ ደረስን። ነገር ግን የአንጎላ መንግስት ነዳጁን በራሱ አቅም አያወጣውም። የውጭ ኩባንያዎች አውጥተው ድፍድፍ ተጣርቶ ድርሻውን ከወሰዱ በኋላ ነው የእኛን የሚሰጡን። ስለዚህ ይሄ ውስብስብ ስለሆነ ቢቀር ይሻላል የሚል ሀሳብ በማቅረባቸው በጥሬ ገንዘብ ላይ አተኮረን። ይሄ በ2017 በጨረሻ ሲሆን በ2018 ዓመተ ምህረት ጃንዋሪ ወር ለአፍሪካ ህብረት ስብሰባ አዲስ አበባ ሲመጡ ተገናኝተን ለመነጋገር ቀጠሮ ይዘን ተለያየን። እነሱ ጥር 27 2018 ዓመተ ምህረት አዲስ አበባ ገብተው ሸራተን ሆቴል አረፉ። እኔ ደግሞ በማግስቱ መጣው። ነገር ግን ሸራተን ስለሞላ አልጋ ሚያስ ተቸገርኩኝ። ይሁንና በስራ አጋጣሚ አቶ አብነት ገብረ መስቀልን አውቃቸው ስለነበር ችግሬን አስረድቻቸው አንድ ክፍል ለአንድ ቀን በ35000 ብር አገኙልኝ። ጠዋት ቁርስ ላይ ከውጭ ጉዳይ ሚኒስትሩ ጋር ተገናኝተን ከተነጋገርን በኋላ የመጀመሪያውን 10 ሚሊዮን ዶላር ሊለቁና አንጎላ መጥቼ እንድጨርስ ተስማማን። ለአቶ ቡሴራም የደረስኩበትና ያወጣሁትን ወጪ ነገርኩት። በጣም ተደስቶ በቴሌኮንፈረንስ እንድነጋገር ጠየቀኝ። ከጀርመኖች የተማርኩት አንድ ጥሩ ነገር የምትሰራው ስራ ጥንቃቄ የሚጠይቅ ከሆነና ከትልቅ ነጋዴዎች ጋር የምትወያይ ከሆነ ሪከርድ አድርገው፣ አንዱ ቢሳሳት ለማስታረቅ ይጠቅምሃል ይላሉ። እኔም እያንዳንዱ ንግግራችንን እቀርጽ ነበር። አቶ ቶልደና አቶ ቡሴራ በቴሌኮንፈረንስ ደውለው በውጤቱ መደሰታቸውን ሲገልጹልኝ ጉዳዩ በግልጽነት እንዲሄድ ከሀገሪቱ ባለስልጣን ጋር ቀጠሮ ሊያዝላችሁና ተወያዩ ብዬ ስጠይቃቸው አይ አንተው ራስ ጨርሰው አሉኝ። በዚህ ሁኔታ 10 ሚሊዮን ዶላሩን አስለቀቅኩኝ። ገንዘቡን ከተቀበልኩ በኋላ ኮሚሽኔን ስጡኝ ስላቸው ከዚህ ላይ አውጥተን መስጠት ስለማንችል በሁለተኛው ስትሄድ የአገልግሎት ክፍያ ይቆረጥ ብለን ለባንኩ እንጽፋለን አሉኝና ተስማማው። በነበረን የስራ ግንኙነት ብንተማመንም በጽሁፍ እንድንዋዋል ጠይቄያቸው ነበር። በጽሁፍ ካደረግነው ሙስና ይመስልብናል፣ ገንዘቡ ሲወጣ እዚያው የአገልግሎት ክፍያ ቆርጠው እንዲሰጡ ደብዳቤ እንጽፍልሃለን ስላሉኝ እሺ ብዬ ተውኩት። ጉዳዩን በተመለከተ የምንለዋወጠው ኢሜል ራሱ ውል ነው ስለተባባልንም ብዙ አላሳሰበኝም ነበር። ለሁለተኛ ዙር ከመንቀሳቀሴ በፊት ጀርመን ላለው ባንኬ ስለ ጉዳዩ አስረድቼና ከአንጎላ የማገኘውን የኮሚሽን የገንዘብ መጠን አሳውቄ ለጠበቄም የሚጠበቅብኝን ግብር እንደምከፍል ተናገሩ። በድጋሚ ከመሄድ በፊት አንጎላ ጥሩ ግንኙነት ያላቸውን አንዲት እህት ስማቸው ይቆይ ወጪያቸውን ሸፍኜ አብረውኝ ሄደው እንዲያግዙኝ ስጠይቃቸው ከተስማሙ በኋላ አንድ ጥያቄ አቀረቡልኝ። ይህን ስራ እንድትሰራ ማን የፈቀደልህ? አቶ ቶልደና አቶ ቡሴራ። እሳቸው ደቡብ ሱዳን ይሰሩ እንደነበር የሚያውቁ አቶ ቡሴራ እዛው የነበረውን የአየር መንገዱን የተከማቸ ገንዘብ እንዲያስወጡላቸው ጠይቀዋቸው ተስማምተው ደብዳቤ ጽፈውላቸው ጉዳዩ ጫፍ ሲደርስ እርስ በርስ በኮሚሽን በመጣላታቸው ድርሻቸው ሳይሰጥ ገንዘቡም ዲቫሉዌት ተደርጎ እዛው እንደቀረ አጫወቱኝ። ስጋት ቢገባኝም አንዴ ጀምሬያለሁ፣ ብዙ ገንዘብ አውጥቻለሁ፣ እናም ወደፊት ቀጠልኩኝ። ሴትዮዋን በርሊን ያሉትን የአንጎላ አምባሳደር ይዤ ወደ ሩዋንዳ በረርኩ። ቀሪውን ሳምንት እንመለስበታለን። ይህ ወቅታዊ ጉዳያችን ነው።
በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎችን ይደርሶ ገጻችንን ላይክ እና ሰብስክራይብ ያድርጉ።